ፕሬዚዳንት ቪላድሚር ፑቲን ለይፋዊ ጉብኝት በሰሜን ኮሪያ መዲና ፒዮንግያንግ መግባታቸው በምዕራባውያን ላይ መሳለቅ ነው ሲል ቢቢሲ በፊት ገጹ ላይ ይዞት ወጥቷል ጉዳዩ ሲወራ ሲነገር ሲጠበቅ የቆየ ቢሆንም ሩሲያ ምዕራብ ዘመም ዓለም አቀፍ ማዕቀቡን በትና ታደርገዋለች ወይስ ትቀራለች ሲባል ነበር ሩሲያ በሀገራዊ ደህንነቴ ላይ የተጋረጠብኝን አደጋ ለመከላከል በሚል ልዩ ወታደራዊ ተልእኮ ብላ የምጠራው የሩሲያ ዩክሬን ጦርነት ከጀመረ ወዲህ ምዕራባውያንና ዓለም አቀፍ ተቋሞቻቸው በሞስኮ ላይ ከጣሉት 1 1 ማዕቀብ ውስጥ አንዱ በፕሬዝዳንት ቭላዲሚር ፑቲን ላይ የጣሉት የመዘዋወር ማዕቀብ ነው የቢቢሲ የፖለቲካ ተንታኝ ቤን ታቭነር እንዳለው ካሁን ቀደም በኢራንና ሌሎችም ሀገሮች ጉብኝት ያደረጉት ፑቲን እርምጃቸው ምዕራባውያን የጣሉትን የመንቀሳቀስ ማዕቀብ ዋጋና ትርጉም ያሳጣ ነው ብሏል አሁን ደግሞ የመንግስታቱ ድርጅት ሳይቀር ከሰሜን ኮሪያ ጋር ሀገሮች ማናቸውንም አይነት ግንኙነት እንዳያደርጉ የጣለውን ማዕቀብ ወደ ጎን በማለት ፑቲን ፒዮንግያንግ ይገኛሉ ዋሽንግተን ፖስት እንደጻፈው ደግሞ በአሜሪካ መሪነትና አስተባባሪነት ዓለም አቀፉ ማህበረሰብ በፕሬዚዳንት ፑቲን ላይ በዩክሬን ጦርነት ሳቢያ በፕሬዚዳንት ኪም ጆንግ ን ደግሞ በኒኩሌር ግንባታ ፕሮግራማቸው ምክንያት ከዓለም አቀፍ መድረክ እንዲገለሉ የማድረግ መሰረትን የማክሸፍ እርምጃ ተደርጎ ተወስዷል ተብሏል ጉብኝቱ ሁለቱም አገሮች ኢኮኖሚያዊ ቴክኖሎጂያዊና የገበያ ትብብር ስምምነት እያስራሉ ተብሎ ይጠበቃል ወታደራዊ ትብብርም ይጠበቃል ግና በይፋ አይባልም እንጂ የክሬምሊን ቃል አቀባይ ድሜትሪ ፔስኮቭ እንዳሉት የሀገራቸውና የሰሜን ኮሪያ ትብብርና ወዳጅነት እያደገ መምጣቱ ማንኛውንም ሦስተኛ ወገን ሊያሰጋና ሊያርበደብድ አይገባም ብለዋል ፔስኮቭ ከኢንተርፋክስ ጋር ባደረጉት ምልልስ ከጎረቤቶቻችን ጋር ለጋራ እድገት የምናደርገውን የሁለትዮሽ ግንኙነትና ትብብር እኛ ከፈለግናቸውና ከመረጥናቸው ጋራ እናደርጋለን የጥያቄና የክርክር ርዕስ መሆን የለበትም ማንም ከከሌ ተስማማ ከከሌ ተጣላ ብሎ ሊነግረን አንጠብቅም ብለዋል ከ200 ዓ ም እንደ አውሮፓውያን አጣጠር ወዲህ ከ24 ዓመታት በኋላ ማለት ነው ለመጀመሪያ ጊዜ በፒዮንግያንግ ጉብኝት ያደረጉት ፑቲን የዛሬ ዓመት በሞስኮ ይፋዊ ጉብኝት ያደረጉት ኪም ጆንግ ኡን የሩሲያን የዋ ምርምርና ጥናት ማዕከል ጨምሮ በርካታ የቴክኖሎጂ ሽግግር ስምምነት አስረው ሲመለሱ ፕሬዝዳንት ኪም ለፑቲን ባደረጉላቸው ጥሪ መሠረት የሚፈጸም ነው ተብሏል ዋሽንግተን በተደጋጋሚ ሰሜን ኮሪያ ሩሲያ በዩክሬን ለምታካሄደው ወታደራዊ ተልእኮ የሚሳይል ላውንቸሮችን ጨምሮ ባልስቲክና የተለያዩ አዳፍኔና ሮኬቶችን እየሰጠች ነው በሚል ስትከስ ቆይታለች ሰሜን ኮሪያ ክሱን ውድቅ በማድረግ Look ሞስኮ መሳሪያ ተሰጣለች እንጂ አትቀበልም ማለታቸው መቼም አይዘነጋም ፒዮንግያንግ ዘመናትን ባስቆጠረ አሜሪካ መራሽ ማዕቀብና በኮቪድ ወረርሽን ተዳክሞ የቆየ ኢኮኖሚዋን ከሩሲያ ጋር በምታደርገው ኢኮኖሚያዊና የንግድ ትብብር እንዲሁም የቴክኖሎጂ ሽግግር እያነቃቃችና እያሻሻለች መሆኑን ዋሽንግተን ፖስት ዘግቧል ፒዮንግያንግ ግን ከሞስኮ ኢኮኖሚያዊ ማገገምና መሻሻል ብቻም አይደለም ያገኘችው ባለፈው ዓመት ዝና ዋነኛውንና ሞስኮን በዓለም ግንባር ቀደም ያደረጋትን የህዋ ወይም ስፔስ ምርምር ተቋምን ቮስቺን ኮስሞዶርን ከጉበኙ በኋላ ኪም ከዚሁ የስፔስ ቴክኖሎጂ ሽግግር ባገኙት ልምድና አቅም ወደ ህዋ ኦርቢት ከተደጋጋሚ ሙከራ በኋላ ሰሜን ኮሪያ የራሷን ምድርን በኦርቢት የምትዞር ሳተላይት አምጥቃለች ዓለም አቀፍ የህዋ ባለሙያዎች እንዳረጋገጡት ዛሬም ድረስ የሰሜን ኮሪያ ሳተላይት እየሠራች ነው ምዕራባውያን ወታደራዊ ሰላይ ሳተላይት ናት የሚሏት ስፔስ ቪሂክል ፒዮንግያንግ እየተቆጣጠረች መረጃ እየሰበሰበችበት ነው ተብሏል ዋሽንግተን ፖስት እንደዘገበው የሰሜን ኮሪያ የህዋ ሳተላይት የአሜሪካና የደቡብ ኮሪያን ስሱ ወታደራዊና የፖለቲካ ቦታዎችን ሳይቀር ፎቶግራፍ ከህዋ በማንሳት ለፒዮንግያንግ መረጃ እያቀበለች ነው ተብሏል ሁለቱ በምዕራብ ዘመም የፖለቲካ እምነትና አስተሳሰብ በማዕቀብ ክፉኛ የተጎዱት ሀገሮች ሞስኮና ፒዮንግያንግ አሁን ጉልበትና አቅም አጣምረዋል ይሄ ደግሞ ለአሜሪካና ለወዳጇ ሰሜን ኮሪያ ስጋት ፈጥሯል የሩሲያ አሜሪካ መራሹ ምዕራቡ ዓለም ሲያገላት የፖለቲካና የኢኮኖሚ መስመሯን ወደ ምስራቆቹ ማዞሯን ያሳያል እየተባለ ነው በቅርቡ በተደረገው የሴንት ፒተርስበርግ የኢኮኖሚ ፎረም ከሩሲያ በርካታ እንግዶች ውስጥ የዝምባብዌው ፕሬዝዳንት ኤመርሰን ማንጋጓ የተገኙበትም በአጋጣሚ አልነበረም ሌላዋ በምዕራባውያን የማዕቀብ ጦር የተወጋች ሀገር በመሆኗም ጭምር ነው ዝምባብዌ ወቅቱ አዲሱ መልቲፖላር ወይም ዋልታ ብዙ የዓለም ስርዓት የቀድሞውን አሜሪካ መራሹን ምዕራብ ዘመም የዓለም አገዛዝ እየተካው ያለበት ነው ይባላል በፒተርስበርጉ የኢኮኖሚ ዓለም አቀፍ ጉባኤ ላይ ኢራንም በወቅቱ ድጋፏን ሰጥታለች ሌላዋ የምዕራብ ዘመም አስተሳሰብና ቁምና የማዕቀብ ቁስለኛ ናትና ሩሲያ ከኢስያ ከላቲን አሜሪካና ከአፍሪካ ጋር ምዕራብ ዘመም የዓለም ተጫኝነትን ወይም ግሎባል ሄጅሞኒ በዋልታ ብዙ የዓለም ስርዓት ለመተካት የሚጥሩትን ሁሉ አቅፋ ተነስታለች ይባላል አንዱ ጠንካራ መዋቅራቸው ደግሞ የብሪክስ ህብረት ነው የተሻለ ሚዛናዊ የሀብትና የስልጣን ዓለማዊ ስርዓትን ለማስፈን እንተጋለን ብለዋል ሩሲያ ከዓለም የፖለቲካ መድረግ ለማግለልና ለመገፍተር የሚደረግባትን ሴራ ለመመከት መሸሸጊያና መጠለያ የመረጠችው ደግሞ እነዚህን ኃይሎች ነው የኢኮኖሚና የፖለቲካ ግንኙነቷን ከአፍሪካም ከኤዥያም ከላቲን አሜሪካም ጋር ማስተሳሰር ለዚህም ነው የሩሲያ በሰሜን ኮሪያ መገኘት ሰፊ ፖለቲካዊ ትርጉም የተጎናጸፈ ነው የሚባለው